በጣም አመሰግናለሁ ወይዘሪት ብርቱካን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ የቦርዱ ከፍተኛ የቦርዱ አባላት እና ከፍተኛ ኃላፊዎች ክብራትና ክብራን የስድስተኛ ሀገራዊ ምርጫ ውጤት ይፋ በሚደረግበት ስነ ስርዓት ላይ እንድገኝ ከቦርዱ ሰብሳቢ ግብዣ ሲደርሰኝ ወነት ለመናገር ለመምጣት አመንትቼ ነበር ለዚህም ዋናው ምክንያት እንዳጋጣሚ ሆኖ ቀድሞ በነበረው ህይወቴ በመርጫ ላይ ብዙ ስለሰራሁኝ ውጤት በሚሰጥበት ቀን ረሰብሄር ሲገኝ ስላላየሁኝ ነው ይሁንና የማይገኙበት ምክንያት ፕሬዚዳንታዊ ስርዓት በተለይ በሆነበት ቦታ ብዙ ጊዜ እሱ ነው ፕሬዚዳንቱም ወይ እጩ ናቸው ወይ የፓርቲ መሪ ናቸው ባጭሩ ከፖለቲካ ጋር ንክኪ ያላቸው ስለዚህ ነው ስለሆነም በእኛ ስርዓት የርዕሰ ብሔር ሚና በእጅጉ ከፖለቲካ መስክ የራቀን በመሆኑ ገለልተኝነቱ የተጠበቀ ነው በተጨማሪም ደግሞ በተለይ ሌላው የሚሰራው እንዳለ ይሁንና ዛሬ ሀገራችን ያሳለፈችውን እያሳለፈች ያለውን ያለንበትን ሁኔታ ስንመለከት ለልዩ ሁኔታ ልዩ አሰራርን የሚጠይቅ በመሆኑ ይህን ታሳቢ በማድረግ በመካከላችሁ ተገኝቻለሁ የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ምርጫ ያካሄደው በፈታኝ ሁኔታ ነው ብል ማጋነን አይሆንብኝም ከኔ በፊት የተናገሩት ምክትል ሰብሳቢዋም ይህንን በዝርዝር አቅርበውታል ለመድገምም አልፈልግም ግን ዋና ዋናዎቹን በእውነቱ በአንዳንድ አካባቢዎች የጸጥታ መደፍረስ የፖለቲካ ሁኔታው ስብስብነት የኮቪድ-19 ወረርሽኝ ያስከተለው ሁኔታ በሰሜኑ ክፍላችን በትግራይ ያለው ሁኔታ ሀገራችን የቆዳ ስፋትና የህዝብ ብዛት ራሱ በራሱ አንድ ፈተና ነው የስራውን ግዙፍነት ያሳያል ስለዚህ ቦርዱ የተንቀሳቀሰበት ወቅት እጅግ አስቸጋሪ ነበር ማለት ይቻላል እነዚህንና ሌሎች ፈተናዎች በመሻገር እንደተወራለት ወይ እንደተሟረተለት ሳይሆን ምርጫው በሰላማዊ መንገድ እንዲካሄድ ስላደረጋችሁ ለኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ለቦርዱ አባላትና ኃላፊዎች ሰራተኞች በዚህ ተግባር ላይ ለተሳተፉት በሙሉ በኢትዮጵያ ህዝብና በራሴ ስም ከልብ ምስጋና ለማቅረብ ወዳለሁ ይህ በአዲስ መልክ የተቋቋመው ቦርድ ባጭር ጊዜ በርካታ ችግሮችን በሰፊው ተብራርቷል በዚህች ሀገር ምርጫ ለማካሄድ መቻሉ ብቻውን በራሱ ድል ነው ብዬ እቆጥረዋለሁ ቀደም ሲል ይፋ በሆነው የምርጫው ውጤት መሰረት አሸናፊነታችሁ ለተረጋገጠው ተወዳዳሪዎች በሙሉ እንኳን ደስ አላችሁ ለማለት ወዳለሁ በሂደቱ እምነታችሁን ጥላችሁ ለተሳተፋችሁ ተወዳዳሪዎች ዛሬ ባይሳካም ነገ ሌላ ቀን አለና ይህ የመጨረሻ አለመሆኑን ከግንዛቤ ተወስዱ ዘንድ እንዲሁም ማንኛውም አቤቱታዎች ህጋዊ መንገዱን እንዲከተሉ ታደርጉ ዘንድ አደራ ለማለት እፈልጋለሁ መሳተፋችሁ ራሱ ትልቅ ድል ነው በእውነቱ ከሁሉ በላይ ደግሞ ሉዓላዊነትን በእጁ ለያዘው በሌሊት በመነሳት ለሰዓታት
ቀኑ ያኔ ጥሩ ነበር ፀሐይም ሆነ ከዛ የተከተለው ዶፍ ዝናብ ሳይበግረው ተሰልፎ በምሽትም አርፍዶ ቆይቶ ድምጼ ያስፈልጋል ድምጼ ይቆጠረልኛል ኑሮዬን ያሻሽልልኛል አገሬን ወደ ተሻለ ደረጃ ያደርስልኛል በሚል ጽኑ እምነት በስነ ስርዓት ድምጽ ለሰጠው ትልቁ ህዝባችን አክብሮቴን በማስቀደም ከልብ ላመሰግነው ወዳለሁ። በልዩ ልዩ ምክንያቶች በመርጫው ያልተካፈሉ ሰላማዊ ወገኖቻችን ራሳቸውን ያገለሉ ቢሆንም ምክንያቶቹ እንዲወገዱ ጥረቱ እንዲቀጥል አደራ ለማለት ፈልጋለሁ። በማንኛውም የምርጫ ሂደት ዋናው አሸናፊ ሆኖ መውጣት ያለበት አገር እንደመሆኑ መጠን በዚህ ምርጫ ማካኝነት ኢትዮጵያችን አሸናፊ ሆና በመውጣቷ ሁላችንንም እንኳን ደስ አለን ለማለት ፈልጋለሁ። ከተመዘገቡት ጠቅላላ መራጮች መካከል በተለያዩ ምክንያቶች በሰኔ 14ቱ ምርጫ ድምጽ ሳይሰጡ የቀሩ ወገኖች እንዳሉ ያው ተነግሯል። እነዚህ ዜጎች ከጥቂት ወራት በኋላ አንዳንዱም እንግዲህ በአንዳንዱ የሀገራችን ክፍሎች ሁኔታው ሲስተካከልና ሲረጋጋ የሚመራቸውን አካል የመምረጥ መብታቸውን የሚጠቀሙ ስለሆነ ስድስተኛው ሀገራዊ ምርጫም እንዲጠናቀቅ ይረዳል። ምርጫ የዲሞክራሲ ግንባታ አንዱ ክፍል ነው። በራሱ ግን ፍጹም ግብ አይደለም። ከምርጫ በኋላ ያለው ከፍተኛ ስራ የቤት ስራ ነው የበለጠ ትኩረት የሚሻው። የምርጫው አጠቃላይ ሂደት ከተጠናቀቀ በኋላ አሸናፊው ወገን የሚመሰርተው መንግስት ኢትዮጵያውያንን በሙሉ በእኩልነት የሚያስተዳድር እንደሚሆን ይጠበቃል። ካቻምና ፓርላማን በይፋ ስከፍት ባደረኩት ንግግር የዘንድሮ ምርጫ ካለፈው የተሻለ እንዲሆን አደራ ማለቴ ይታወሳል። እንደኛ ላለ ታዳጊ ዲሞክራሲ ኢላማ ማድረግ ያለብን በሂደት እየተማርን እየተሻሻልን እየታረምን መሄድን ነው። ዘንድሮ ከብዙ አንጻር ሲታይ መሻሻል ታይቷል አበረታችም ነው። እዚህ ላይ ትንሽ ለመናገር ፈልጌ ነበር ነገር ግን የቦርዱ ሰብሳቢ በሰፊው ተናግረውታል። ነገር ግን እኔም ለመጨመር ምፈልገው ማጠናከር ምፈልገው ነገር ቢኖር ሲስተሙን የምርጫ ሲስተሙንም ህጉንም መፈተሽ ጥሩ ይሆናል። የመራጮች ውጤት ትክክል ገጽታን የሚያንጸባርቅ እንዲሆን በሌላ በኩል ስብጥሩም ይሄ በጣም አስፈላጊ ነው። ፓርላማ የብዙ አይነት ሐሳቦች መሸራሸሪያ ቦታ ነውና ስብጥሩ ባስተሳሰብ ስብጥሩ ባደረጃጀት ስብጥሩ በጾታ ይሄ ትክክለኛውን ሊያንጸባርቅ ይችላል። ሌላው ቀደም ከተናገሩት የቦርዱ ሰብሳቢ ገለልተኝነት ተጠያቂነት ግልጸኝነት ወዘተን አንስተዋል። ቦርዱ ይሄንን ሁሉ ማሟላት ያለበት ነው እንዲሆንም ነው የሚፈልገውና ይሄ ችግሮች የገጠሙት እንደሆነ ተናግረዋል። ነገር ግን ተአማኒነቱንም አሳይቷል። ተአምኖም ህዝብ ወጥቷል። ይሄንን የሚያረጋግጥ ነው። የህዝቡ መውጣት የተሳትፎ ቁጥር ከፍተኛ በመሆኑ ይሄንን ያረጋግጣል ብዬ ነው ምሎ። ነገር ግን በአንድ ጊዜ የማይለወጡ ነገሮች ስላሉ ኢንትሬንችድ የሆኑ እነዚህን ለመቀየር ሁላችንም መልፋት አለብን ብዬ
አምናለሁ የራስን ማቅም ማጥራት ማጠናከር ትልቅ ነገር ነው የከተጠናቀቀ በኋላ ደካማና ጠንካራ ጎኖች በተገቢው ሁኔታ በሚገባ ተገምግመው የበለጠ ማሻሻያ እርምጃዎች መወሰድ ይኖርባቸዋል ይህን ድድል ማጣት የለብንም ሰብሳቢው ጀምሮታል ኢንፋክት የግምገማውን ሂደት ይሄ በደንብ መያዝ ያለበት ይመስለኛል ምርጫ በአመዛኙ ቴክኒካል የሆነ ቢሆንም የዲሞክራሲ አንዱ አካል ነው ብያለሁ የመንግስት ለመንግስት በጣም አስፈላጊ የሆነውን ቅቡልነት ይሰጣል ህጋዊም ያደርጋል ስልጣኑ ሙሉ በሙሉ ተግባራዊ ለማድረግ የሚችልበትንም ሁኔታ ይፈጥራል ስለሆነም በእውነቱ የሚያስከትለው ውጤት በቀላሉ ሊታይ የሚገባ አይደለም ለሀገር መረጋጋት ከፍተኛ አስተዋጽኦ አለው አገር ካልተረጋጋ ስታቢሊቲ ከሌለ የሚያስከትለውን በእውነቱ ለእናንተ ማስረዳት የለብኝም ስለዚህ ይሄ በደንብ መታየት አለበት ሚዛን ላይ ሲቀመጥ ምን ሆኖ መቅደም ያለበት የሚለውንም ሁላችንም ልናሰላስለው ይገባል ኢትዮጵያን ዛሬ ካለችበት ፈታኝ ሁኔታ ማውጣት ቀዳሚ ተግባራችን ሊሆን ይገባል ከምርጫ በኋላም የሚጀምረው ቀን ነው ብዙ ስራ የሚጠብቀን ብዙ ችግሮችን አሳልፋለች እያሳለፈችም ነው እዚህ ከዚህ ሁኔታ ማውጣት የግድ ይላል በርስ በተለያዩ ሀገራችን ክፍሎች በተለይም በሰሜኑ ክፍላችን የተከፈቱት ግጭቶች ተካሄዱት ውጊያዎች ብዙና አስከፊ ዋጋ በከፈልንበት በርካቶች ህይወትን ባጡበት በርካቶች ወገኖቻችን የሰብአዊ እርዳታ እንዲያገኙ ርብርብ በሚደረግበት ከበርካቶች ከቤት ንብረታቸው በተፈናቀሉበት አንዳችን ለአንዳችን ርህራሄ ያጣን በምንመስልበት ጥላቻ በእውነቱ በሰፈነበት የውጭ ጥላቶቻችን በተነሳሱበት በዚህ ሁኔታ ሌላው ደግሞ እያንዳንዱ ኢትዮጵያዊና ትውልድ ኢትዮጵያዊ በአንጡራ ሀብቱ የገነባው ታላቁ የህዳሴ ግድባችን ጉዳይ ወሳኝ ምዕራፍ ላይ መሰብ ወቅት ላይ ባለበት የሁላችንን ርብርብ በሚጠይቅበት ሁኔታ ኑሮ እንደተለመደው business as usual ሆኖ ይቀጥላል ለማለት ያስቸግራል ስለዚህ ሁላችንም አገራችንን ካለችበት ሁኔታ ለማውጣት የምርጫ ተሸናፊ ሳይሆን የኢትዮጵያውያኖችን ሁሉ ርብርብ የሚጠይቅ ነው አንዱ የፉክክር ሜዳ የሚጠይቀው ጉዳይ አለ የሀገር ጉዳይ ደግሞ ሁላችንን ጠራል ፖለቲካ ብቻ አይደለም ህይወት ይሄንን ሁላችንም ጠንቅቀን ማወቅ አለብን ሀገራችን እንደተለመደው እንደምናውቃት ተከብራ የምትኖረው ስንቻቻል ስንደማመጥ የሌላውን ሐሳብ ስንቀበል የማይጥመንን ሐሳብም ቢሆን ለማዳመጥ ዝግጁ ስንሆን በጋራ ጉዳይ ስንዋያይ ስንከባበር በሐሳብ ስናሸንፍ ወይንም ስንሸነፍ ካልተግባባን ላለመግባባት ስንስማማ መሰረታዊ ጉዳዮች ላይ ሳንለያይ ብሔራዊ መግባባት ሲኖረን አንድነታችንን ስናጠናክር ቀይ መስመራችንን ስናውቅና ስናከብር ለሁሉም መብቶች መከበር ስንቆም ስናከብር ስናስከብር ብቻ ነው የጋራ የምንጽፈው ምዕራፍ ጥሩ ምዕራፍ ሊሆንልን የሚችለው እንዳናበላሸው አደራ ለማለት እፈልጋለሁ እንከን የሌለው ምርጫ የለም በአለም ላይ ተነዋል እንከን የለሽ የሆነ ምርጫ የለም እንከን የሌለው ማስተዳደር የለም ሁሉ ጊዜ የትምርት የመሻሻል ሂደት ነው ያለው በመጣው ምዕራፍ እየተጠናቀቀ ስለሚሄድ የምርጫው ምዕራፍ እየተጠናቀቀ ስለሚሄድ መጪዎቹ ወራት የአዲስ ዘመን መክፈቻ ይሆኑ ዘንድ ልባዊ ምኞቴን ለመግለጽ ወዳለሁ
ስላዳመጣችሁኝ አመሰግናለሁ።